ሰላም እንዴት ናችሁ ወደ ዩቲዩብ ተከታታዮች አቤልሳሃሉ ነኝ ይህ ዩቲዩብ ስለ ፋሽን ሞዴሊንግ ላይፍስታይል የምናወራበት ዩቲዩብ ቻናል ነው ባቢ የጥርስ ህክምና ማስታወቂያ በመሳተፍ እንደምገኘው ይህን ዩቲዩብ ቻናል ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ አብራችሁ ቆዩ ቁጭ ብለህ ከተነሳበት ስለሆነ እንድታረጉ ስለዚህ ያቀርባለሁ ወደ አባሩ ትሪማን ከበላው ቁጭ ነገርሽ ትጥ ከበላው አክ እስቲ ሞክረው አክሽ ከብለት ዘገየት ዘገየት እሱን በተነሳ አንቺ ወራመጭ አክሽን አሁን እዚህ ጋር ያያችሁት ያለው የግሪን ስክሪን ነው የሚባለው በግሪን ስክሪን ነው የሰራነው ይሄንን አልፎ አልፎ ያለበት ማስታወቂያ ላይ ያስፈልገን ነበር ግሪን ስክሪን እና በጣም ተደጋጋሚ ነበር ከታክሽን የነበረው የምንፈልገው አይነት ካራክተር እንዲመጣ የምንፈልገው አይነት አክቲንግ እንዲመጣ በጣም ተደጋጋሚ ነበር ሲንሰር የነበረው ዳይሬክት ሳይረግ የነበረው ደግሞ ስቴፋኖስ ሁላችን የምታውቁት አክተር ነው እሱ ነበር ዳይሬክት ያደረገኝ የነበረው ማስታወቂያ በጣም በጥሩ ሁኔታ ነው የተሰራው እና እዚህ ግሪን ስክሪን ላይ ደግሞ የማስታወቂያ ቦታ ላይ የሆነ ሲን አለ የአባይ ግድብ ሲን እና እዛ እኔ የአባይ ግድብ ማናጀር ሆኜ ነው የሰራውኝ ያለሁት ኢንጂነር ሆኜ ነው የሰራውኝ ያለሁት እና እዛ ቦታ የሚያሰራበት ቦታ ላይ መጣ ጥርሷን በባቢ የጥርስ ህክምና ተሰርታ መጣ እኔን ሰርፕራይዝ ያደረገች ማለት ነው የማስታወቂያው ዋናው ኮንሰፕቱ ማለት ነው ከዛ በጣም በተደጋጋሚ ስንገናኝ ስንዝናና ስንጫወት ምናምን ፎቶ ስንነሳ እሷ አትስቅም ጥርሷን አትደብቀው ነው የምትስቀው ማለት ነው በጣም ብዙ ቦታ ላይ ማለት ነው እና ሰርፕራይዝ ያደረገች እኔን ባቢ የጥርስ ህክምና ሰርታ ማለት ነው እዚህ ጋርም እንደምታዩት ፈገግ አላለችም ጥርሷ አይታይም ማለት ነው ብዙ ቦታ ላይ ጥርሷ አይታይም ማለት ነው እና እኔ በስራዬ ቦታ ሆኜ ስራዬን እየሰራሁኝ ወደዛ ወደዚህ ያልኩኝ ግን እሷን ለማስተባበር ብዙ ጊዜ የሆነ ሲን አለ ስልኪን ከፍቼ የእሷን ፒክቸሮች የማይበት ቦታ ማለትና ሁሌ አስባለሁና ጥርሷን ለምን ፈገግ የማትለው ያልኩ በጣም ብዙ የሚጨነቅበት ቦታ አለና ስራዬ ቦታ ድረስ መጣ እኔን ሰርፕራይዝ ያደረገችኝ ማለት ነው ልክ እኔን ሰርፕራይዝ ታደርገኝ እንዴ ሚል ነገር ነው ያለው ማለት ነው ፈገግታውን እንጠብቃለን ባቢ ስፔሻሊቲ የጥርስ ህክምና ክሊኒክ ራያችን በአፍሪካ ምርጥ የጥርስ ህክምና ማዕከል መሆን ነው አድራሻ ሲምሲ ፀሐይ ሪል ስቴት ፍለፊት የተባበሩት ማደያ ጎን ጀሞ 1 አንደኛ በር ዴሊና ሞል ቦሌ ሚካኤል ትራፊክ መብራቱን አለፍ እንዳሉ ድሪም ቪው ሆቴል አጠገብ እንዲሁም ከኢትዮጵያ ውጪ በሚገኘው ባህር ጌሳ ቅርንጫፋችን ያገኙናል ባቢ